ተዚያ ሽንት ቤት ራስ መውጣት እኔ አልኩኝ። እኔ ቤት አይስጠኝ ግን ተዚህ ሽንት ቤት ያውጣኝ። እውነት ፈጣሪ ብዬ ለምኜ ነበር። ይህ ሽንት ቤት የማይመጣ ቆሻሻ የለም። የቆሻሻ አይነት ልጆቼ እየሄዱ ይጠርጋሉ። እኔም እንደዚህ አቅሜ ሳያስ ያው አግዛለሁ። እንደ ወንዝ በለው የሚቀዳዋ ከቤት ውስጥ ከመኖሪያ ቤት። ይህ የቀደመ የአዋሪ ገጽታ የነዋሪዎቿ የሚሰርቅ ጸሎት ነው። በርካቶች ዳሳያል በከተሙባት መንደር ህይወት በሌላ መልኳ ትከሰታለች። የአዋሪ አዳፋ ክልም እንዲህ ይተረካል። እዚህ አካባቢ 60 ዓመት ኖር ያለው ሰፈሩ በጣም የሞተ የቆሸሸ ነበረ፣ የወደቀ ነበረ። እኛ ጠቅላይ ሚኒስትራችን መቼ ነው የሚያውን እንል ነበረ። ጎርፍ ይገባል። በተለይ የኔ ቤት ውሽንፍር አለበት፣ ባዶ ግርግዳ ነው እንጨቱ ብቻ። ክረምት በመጣ ቁጥር ግን ላስቲክ እያለበስኩት ነበረ። እሱ ከእንትን ካለ በኋላ ከላይ ላስቲክ አለበስኩት። በቆርቆሮ ዘሎ ግርግዳውን አፈረሰው ዝናቡ። ላስቲክ አለበስኩት። ኮርኒስ ቀድጄ እንትኑን አፈሩን አወረድኩት። በእንደዚህ ኑሮ ነበር የምኖረው። እኛ ግቢ በተለይ ሽንት ቤት የሚባል ነገር የለም። ወንዙ አጠገብ ነው የኛ ቤት። ሽንት ቤት የለም። ያው በፌስታል በሆነ ነገር አድርጎን ነው ወደ ወንዝ የሚገባው እና በዛ ላይ ደግሞ ቤቱም የሚያፈስ ነው። የአይጥ ጎሬ በለው ብቻ በአጠቃላይ በቃ። በዛ ላይ ከግንፍሌ የሚመጣው ሽታ ራሱ በሽታ ነው። የዕለት ተዕለት ኑሯቸው እንዲህ ባለ መልኩ ዘመናትን የተሻገሩት እነርሱ ከዚህ መውጫ የተሻለንም በመናፈቅ ሰርክ እንዲህ ይላሉ። እኔ አልኩኝ፣ እኔ ቤት አይስጠኝ ግን ተዚህ ሽንት ቤት ያውጣኝ። እውነት ፈጣሪ ብዬ ለምኜ ነበር። እንዲህ ያለው እኔ አማረ ቤት ሊሰጠኝ ቀርቶ እኔ ያረበውን ቤት ይሰጠኛል ብዬ አላሰብኩ። ግን ተዚያ ተቆሻሻ አውጥቶ ይሆን እንዲህ ያለውን ቤት ሰጥቶኛል። አሁን ይኸው ባኘው ሻወሩ ሲያምር ምን ብዬ ልገርህ እናቴ ነህ። ይሄ ትልቅ ተስፋ ነው። እና ተማውቃቸው ጎረቤቶቼ ክፉም ሰራን ደግም ሰራን በአንድ ላይ ሰበሰበ እንደማሆን ላይ ሚኒስቴራችን እውነት መርቆ እሱ ቁልፍ ይሰጠን ይሆን እውነት በሄደበት ሀገር በሰላም መልሶ ያንጣልን ብዬ መርቅ ያለሁ ለምኛለሁ። ፈጣሪም አመጣው። አሁን ሁለተኛ እዚህ መጥቶ ማየት የለኔ ትልቅ ተስፋ ነው። አሁን አዋሪ ሌላ ገጽታ ተላብሳለች። ያ የወየበ የቀደመ መልኳም ተቀይሯል። የዚህ ብስራት ተጋሪዎቹ እነርሱ ደስታቸው ከቃል በላይ ነው። በጣም ደስ ስብሎኛል። ሽንት ቤት እንኳን የምንጠቀምበት የለንም ነበር። እኔ እግሬ በሽተኛ ነው፣ ያጥንት ቲቪ ነው። ሽንት ቤት እንኳን ስንጠቀም መቀመጫ የለንም፣ እንዲህ ብለን እየተነሳ ነው ቆሻሻ እየተረገጥ ቆሻሻ ብጃችን እያነሳ የኖር ነው። አሁን በጣም ደስ የሚል ከአሁን በኋላ ምን እንፈልጋለን? እግዚአብሔር ይመስገን፣ ሀገራችን ሰላም ይሁን፣ ጠቅላይ ሚኒስትራችን ይባሉ። አሁን በእርጅና ህይወታችን አዲስ ህይወት አግኝተናል። እግዚአብሔር ይመስገን። እንደ ሰው ያደርጉልኛል ብዬ አስባለሁ። እንደ ሰው ይሰራልኛል ቤት ብዬ አስባለሁ። ግን እንደዚህ ያለ ቤት አገኛለሁ ብዬ አላሰብኩትም። ግን እግዚአብሔር ይመስገን ይህንን ሳይ በጣም ደስ ይለኛል። እኔ አሁን ከእንትን ነው የመጣሁት። ከማን ነው? ቂሊንጦ የሚባል እዛ ነው ይሄ ሲፈርስ የተከራዩት። ማታ ስመጣ ከምሽቱ 3 ሰዓት እውነቴን ነው የምልህ መብራት በመብራት እንዴ ወጥቼ አላውቅም፣ ስለሚያመኝ ማለት ነው። እንዴ መብራት በመብራት መኪናው ሲሄድ መብራት በመብራት እንዴ ይሄን ሁሉ እንደው መቼ ሰርቶት ነው ብዬ እግዚአብሔርን እንደው እሷ አይደለም ይህንን የማይሰራው ፈጣሪ ራሱ ይሆናል እያልኩኝ ነው እየተደሰትኩ። እየደነቀኝ ነው የመጣሁት እየደነቀኝ። እና እጅግ በጣም ነው ደስ ያለኝ ስለ ስራው፣ እጅግ በጣም ነው ደስ ያለኝ። እግዚአብሔር አሁንም እሺ ያርገው። በጣም ነው ደስ ያለኝ። ሌላ ተውና ይሄን የመሰለ ፎቅ ሰርቶ እንደገና የቤት እቃ አሟልቶ መስጠት ይሄ ከባድ ነገር፣ ማንም የማያደርገው ነገር ነው። ለእውነት ነው የምልህ እና በጣም ነው ደስ ያለኝ። ምን ብዬ ልንገርህ፣ ደስ ብሎኝ ገና ገባ ብዬ ሳየው አካባቢውን፣ የእቃው ማሟላት፣ የቤቱ ማማር፣ ምን ብዬ ልንገርህ፣ ታቅሜ በላይ ነው የምናገረው። ደስ ብሎኛል እናቴ ነህ።